ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? በየኛ ቲቪ ወደ እናንተ የሚደርሰው ወቅታዊ ጉዳያችን ተጀመረ። ትላንት በነበረን ቆይታ ላይ በርካታ ተመልካቾቻችን ሐሳብ አስተያየቶቻችሁን ሰጥተው ነበር። የዛሬው ፕሮግራማችንም የትናንቱን ተከታይ ነው። በግንባር ቆይታቸው ባልደረቦቻችን የታዘቡትን ጉዳዮች በትላንትናው ፕሮግራማችን ወደ እናንተ ስናደርስ ነበር። የዛን ቅጣይ በዛሬው ለተም ወደ እናንተ ልናደርስ ነው። እዚህ ስቱዲዮ ከመላው የስቱዲዮ ባልደረቦች ጋር ቴድሮስ ይፋ ፕሮግራሙን እየመራው እንዲሁም በባልደረባነት እንዲሁም በእንግድነት ደግሞ ጋዜጠኛ ጎበዝ ሲሳይ አጠገብ ያለ አብራችሁ እንድትቆዩ ባክብሮት ጋበዝን። መልካም ቆይታ። ጎበዝ ዳግም ተገናኘን። ሰላም ነው? ሰላም። ትላንትና አንዳንድ ርዕሰ ጉዳዮችን እያነሳን ነበር። ምናልባት ላልተከታተሉ ተመልካቾቻችን ጎበዝ ሲሳይ በተለያዩ የሰሜኑ አካባቢ ግንባር አካባቢዎች ላይ ቆይቶ ነው የመጣው። እዛ ላይ ያሉትን ሁነቶችንም ሲገልጽልን ነበር። የዛን ቅጣይ እንግዲህ ዛሬ ደግሞ ልንቀጥለው። እንግዲህ ከትላንቱ ቆይታችን በማስቀጠል ዛሬ የምንዳስሰው ጉዳይ እናንተና የህወሓት ታጣቂዎች የነበራችሁበት አንድ ተራራማ ቦታ አለ። ምናልባት ተመልካቾቻችንን በመሃል ያንን ቪዲዮ የምናሳያችሁ ይሆናል እና በዚህ ቦታ ላይ ሆነ የሰራው ቃለ መጠይቅ አለና የምትተያዩበት ቦታ ምንድነው? ስሙ የነበረው እዛ አክባብ ያለ ሰራዊትስ ፍላጎቱ ምንድነው? እሱ ያነበብከው ነገር ምን አለ? ጎበዝ ማማሻ እናርገው። እሺ፣ አመሰግናለሁ ቴዎድሮስ። እንግዲህ ቦታው ዞብል ነው። ዞብልና ቆቦ በጣም ተቀራራቢ ነው። ዞብል ተራራ ላይ ሆነ ቆቦን ማየት ትችላለህ በቅርበት። ያ ቦታ ዞብል ያለው ቦታ ምናልባት ተሮበር ይባላል። ከዛ ተሮበር እንግዲህ ከቆቦ ከባላ ከማይጫው የተፈናቀሉ ሳይቀር ከወርቄ ከተለያዩ አካባቢዎች ተፈናቀሉ ወይም ደግሞ እንዱ በወዶ ዘማችነት በወዶ ገብነት ፈልገው የተደራይተው በጎበዝ አለቃ ተደራይተው ምሽግ ውስጥ ነው የሚያድሩት። ወረፍ አለው። አሁን ዛሬ ተወሰነ ያድራል፣ ነገ ሌላ፣ ነገ ወደ ደግሞ ሌላ ሰው ነው የሚያድረው። ምሽግ ውስጥ ነው የሚያድሩት። ምሽጉ ተዘጋጅቶ ተቆፍሮ እዛው ላይ ነው የሚያድሩት እና በቅርበት ነው እንዳየኸው። ቆቦ በርቀት በቅርብ ርቀት ይታያል። ወርታች ቁልቁለት ነው እና ምንድን ነው ቴድሮስ፣ እዚህ ጋር እኔ ማንሳት የፈለግኩት ነገር ወታደራዊ ስልጠና የሰለጠነን ወታደር በቦታ እዚህ ግባ ስትለው ምናልባት ቀላል ሊል ይችል ይሆናል፣ ምክንያቱም ስልጠና ስለወሰደ። አርሶ አደሩ ግን ከከተማው ጫፍ ጀምረን እንዳየው እየተከተል ስንሄድ አብረን ነው የሄድ ነው ወደ ምሽጉ ስንሄድ ከከተማው ጀምረን ወደ ምሽጉ ሄድ ነው ካሜራ ባለሙያ ምን ይሆን እና አራት አምስት ሰው ነው ሰልፍ የነበረው። ከዛ ከከተማው ጫፍ ከመጀመሪያው ጀምሮ እና ሲሄድ ከኋላ በየከተማው የነበረው በየቤቱ የነበረው ክላሹን ይዞ ስክት ነው የሚለው ይገባን ሰልፍ ወዳውኑ እና ሰልፉን ሳታየው ከጫፍ ስትደርስ ወደ ኋላ ስትመለስ ሰልፉ ከተማው ላይ ነው ያለው እና ሰው በየሁለት ሜትሮ በየሶስት ሜትሮ ርቀት ቀጥታ ይገባል። ቀጥታ በስክስክስክስት እያለ ነው የሚሄደው እና ከምን ጊዜው ነው ይህን ስልጠና የወሰዱት ነው ያልኩት። እና ይሄ አንዱ ነው። ሌላው ተነሳ አይባልም። በቃ ሰልፍ ሲጀምር በሙሉ መሳሪያውን በሰዓቱን ያውቀዋል፣ መሳሪያውን ይዞ ይገባል እና ከዛ እንደገና የዋሉት ሰዎች ይመለሳሉ፣ በዛ ልክ ይመለሳሉ፣ ሌሎቹ ይተካሉ ማለት ነው። እና እንዲህ እያለ ነው ያየሁት። እና ተራ ወታደር ተራ ገበሬ ወይም አርሶ አደር መሳሪያውን ይዞ በዛ አይነት ልክ ስታዩ ምን ያህል ተዘጋጅቷል ብለህ እንዱ ከምን ጊዜው ነው የተዘጋጁ? በፊት እኮ የሚገርም ነገር በኢህአዴግ ሲያስተዳድር በነበረበት ወቅት ስብሰባ ለመውጣት እንደው በራሱ ጉዳይ እንኳ ለመሰብሰብ የተሰላቸ አርሶ አደር ነው። አይፈልግም ስብሰባ በጣም ተሰላቸው ከመሰላቸው የተነሳ። አሁን ግን በብርድ ውሎ ለማደር በዛ ቦታው እንትን ነው ከፍ ያለ ቦታ ነው፣ ተራራማ ቦታ ስለሆነ ከፍተኛ ቅዝቃዜ ያለና እዛ ቦታ ለማደር እዛ ቦታ ላይ እየጠበቀ ለማደር የህወሓትን ታጣቂዎች ለመምታት በራሱ ፍላጎት ተነስቶ ዘዘብ ሲያደር በጣም የሚገርም። ቀደም ሲል እንደነገርኩ ስብሰባ በጣም የሚጠላ ማህበረሰብ ነው። በጣም የተቸገረ ማህበረሰብ ነው። ሁሌ ናውጣ እየተባለ በግድ በቅጣት ሁሉ የማይወጣ ማህበረሰብ ዛሬ በራሱ ፍላጎት እታገላለሁኝ ብሎ መውጣቱ በጣም ነው የገረመኝ። ምክንያቱም አካባቢውን በደንብ ስለማውቀው ነው፣ እዚ አካባቢውን ሰርቻለሁ እና ይሄ አንዱ ያስገረመኝ ነገር ነው። ሌላው ከማይጫው የመጡ ሰዎችን አግኝቻለሁ። ከማይጫው የመጡ ታጋዮችን አይቻለሁ። ከባላ ባንዲራ የሚባል አካባቢ መጡ አይቻለሁ። ከመሆን የመጡ አይቻለሁ። ከታች እንደገና ከአላማጣ አካባቢ የመጡ ሰዎችን አይቻለሁ። ሰው በራሱ ፍላጎት እዛ ላይ ዘምቶ ስታይ የሚገርም ነው እና ይሄ አንደኛ ነው። ሁለተኛው ወጣቱ
እንዳየው ቆቦ ቅርብ ነው ተንደርድሮ መግባት ይፈልጋል ወደዛ አካባቢ ቶሎ በቃ ማጽዳት ይፈልጋል አካባቢውን ቶሎ አጽድቶ በቃ በሰላም መኖር ይፈልጋል እና እባካችሁ እየተባለ ነው የተወሰነ ተኩስ ከተሰማ በቃ ውርታችሁ ወደ ቆቦ መሮ ይፈልጋል ተኩሱ ከየት ነው ከዚህ ወቃ ቆቦ አካባቢ ተኮሳል እዛው መሃል ላይም ሊተኮስ ይችላል ስለዚህ አሁን ተኩሱ እንዲሁ በቀላሉ የሚተኮስ ነገር ነውና ግን መሄድ ይፈልጋል ገብቶ ማጽዳት ይፈልጋል እና ሁሉ ጊዜ ተው ተዋጡጡ እስኪ ቆይ መንግስት ቢያንስ ድጋፍ ያደርግ ይችላል ወይ ደግሞ ስንሄድም ተደራይተን እንጂ እንዱ በቃ በገበሬ ጦር ብቻ ለመሄድ አይደለም ቢያንስ መሳሪያ ከኋላ ሎጂስቲክ ሊገባ ይገባል ስንቅም ሊገባ ይገባል እስቲ ትንሽ ተረጋጉ ይተባል እና ሁሉ ጊዜ ለምን እንደሆነ ማንገባው እና ሁሉ ምሽግ ላይ ሲገቡ ይፈራል ማለት ምሽጉን ጥሶ ሊገቡ ይችላል ወደ ቆቦ ሊገቡ ይችላል ተብሎ ማለት ነው ምክንያቱም ካሁን በፊት ተደረገ ድርጊት አለ ቆቦ የገቡ ጳጉሜ 4 ላይ ያሳለፍነው ሁለት ጦር በፊት ማለት ነውና የዲቪና ወርቅ አካባቢ አዲስ አለምና የገደመዩ ማህበረሰብ ወርቅ ገብቶ ማለት ነው ቆቦ ገብቶ በቁጥጥር ስር አውሏት ነበር ቆቦን ህዋቶችን አስለቀቁና የህዋታጣቂዎችን አስለቀቁ ቆቦን በቁጥጥር ስር አውሏታልና ህዋቶች ደግሞ መገናኛላቸው ከዛም ተጠራርተው ተገበሬውን ጦር አስወጥተውታል ይሄኛው ደግሞ የገበሬው ጦር ደግሞ ምንም መገናኛ የለውም ምንም ነገር የለውም ፊት ለፊት ካልሆነ በቀር በርቀታ ማትገናኝም ልትነጋገርበት ማትችል አይደለምና ገብቶ ከወጣ በኋላ ጣሊያን በአዲስ አበባ ላይ የጣሊያኑ ጣሊያን አዲስ አበባ በገባበት ወቅት በግራዝኒያ ላይ ፈንጅ ሲወረወር ከዛም በኋላ ህዝቡ ላይ በአዲስ አበባ ህዝብ ላይ በከፍተኛ የሆነ ፍጅት የፈጸሙት ያ ልክ እንደዛ ነው ቆቦ የተፈጸመው ጭፍጨፋ የገበሬው ጦር ገባ ከዛ ኃይል ሲሰባሰብበት ወደ ኋላ ፈገፈገ ከፈገፈገ በኋላ ቤት ለቤት እየዞሩ ልክ እንደጣለ ጭፍጨፋ ነው የተጨፈጨፈው ማህበረሰቡ በቃ ማሳለፍ አይችልም እንዳለ መኪና መንገዱ የውስጣ ውስጥ መንገድ ሲትሄድ እንዳለ ነው ተረሸሙት ወጣቶቹም ህፃናትም ሳይቀር አርሶ አደሩ ከርሻው ሲመለስ በየርሻው እየተዞረ ነው የተጨፈጨፉትና ይሄ ድርጊት የተፈጸመው ስለዚህ አሁንም የቆቦ ማህበረሰብ ድጋሚ መጥቶ እንደህን ችግር ፈጥሮ መሄድ አይፈልግም ማህበረሰቡ ላይ ስለዚህ የማያዳግም ርብጃ ማድረግ ይፈልጋል ትልልቅ ሰዎች ቆዩ ስንገባም እንዲሁ ገብተን መውጣት ያለም ያለው በደንብ አርግና ጽድተን መውጣት ያለብን እዛው መቀመጥ ያለብን እንደ ድሮው ነካርጎ መመለስ አይደለም በደንብ አርጎ ማጽዳት ስላለብን እዛው መቆየ ስላለብን ግን ስንገባ ደግሞ የተደራጀና የተጠናከረ መሆን አለበት በሚል ነው እንጂ እስካሁን ድረስ ፍላጎት አለ ወጣት ወደዛ ለመግባት መልካም ጎበዚ አሁን ትላንት ስንነጋገርበት የነበረው ውይይት አንድ ነበር ጦርነት ምናልባት ይሄ ጦርነት ዘላለም ነው አይቆይም የሆነ ሰዓት ላይ ማለቁ አይቀርምና ከዛ ከጦርነቱ በኋላ ያሉ የስነንቦና እንዲ ሳይኮሎጂካል የሆኑ ነገሮች ናቸው አስቸጋሪ የሚሆኑት ለምሳሌ የተጎዳን የማህበረሰብ ስነንቦና መመለስ ትልቁ ፈተናና ቻሌንጅ ነውና እንዶ አሁን ላይ አንቲ ተዛወርኩባቸው ቆቦ ሌሎችንም አከባቢዎች ላይ ማህበረሰቡ ታጣቂው ልዩ ኃይሉ ሚሊሻው ሌሎች ታጣቂዎችም ህዋሃትንና የትግራይን ህዝብ እንዴት ነው የሚመለከቱት ልክ እኛ አሁን እዚህ ያየን እየዘገበ ህዋሃትና የትግራይ ህዝብ ሌላ ነው የምንለው ሌሎች ሰዎች የሚሏቸው መላምቶችም አሉና ያለው መሬት ላይ ያለው የወታደሩ ስነልቦና እንዴት ነው የወታደሩ ስነልቦና አሁን የመከላከያ ሰራዊት ስነልቦና ምንድነው እንዴት ነው የሚለው ነው መከላከያ ጋር አብሬ አልቆየሁም ከመከላከያ ጋርም የመገናኘት እድል አልነበረኝም ምናልባት በመንገድ ሳልፍና እንደዚህ ስንቀሳቀስ ካልሆነ በስተቀር እኔ የነበርኩት ከህዝብ ጋር ነው እኔ የነበርኩት ከፋኖች ጋር ነው ከሚሊሻዎች ጋር ነው የነበርኩት የትግራይን ህዝብ እንዴት ይመለከተዋል የሚለውን እንዴት ነው የሚመለከተው ህዝቡስ የሚለው ወደርንም ጣላንም መሬት ላይ ያለው ሀቅ አሁን እስከዛሬ አዲስ አበባ ሆነን እንደምንገነዘበው አይደለም የትግራይን ህዝብ ያየበት ያለው አሁን የአማራ ማህበረሰብ ወይም ደግሞ እንደ አማራ ማህበረሰብ ባይሆንም የሰሜን ሁሉ ማህበረሰብ የትግራይን ማህበረሰብ ያየበት ያለው አግባብ አሁን እዚህ አዲስ አበባ ላይ ሆነን ለፖለቲካ ፍላጎት ወይም ደግሞ ለወደፊቱ ጣፈንታችን እንደው ሊያግባባን በሚችል መልኩ ወይም ደግሞ ሊያቀራረብን በሚችል መልኩ እንደምናየው አይደለም እዚህ ጋር እዛ ያለው ተለውጧል ነው አሁን ይታ አንድ ሰው ምናልባት አንድ ወጣት አንድ የትግራይ የህዋት ወጣት አንድ የህዋት አስተጣቀው ወጣት የሚፈጽመው በሾች የሚቆጠሩ የመጡ ወጣቶች ጋር ተመሳሳይ ነው ምንም ሊለያይ አይችልም ንግደለው ሲል ያኛው ገዳይ ነው ይሄኛው ለመግደል ሁሉም ዝግጁ ናቸው ለመድፈር ሁሉም ዝግጁ ናቸው ለመዝረፍም ሁሉም ዝግጁ ነው ስለዚህ ይሄን ሰው አይ ኖ ሁሉም ትግራይን እኮ እንደዚህ ማሰብ የለብንም እንድትለድል እየሰጡ አይደለም ያሉበት ሁኔታ ነው ያለው ሁኔታ ቢያንስ አንዱ ካንዱ ይሻላል ልትልበት አይደለም ያለው ሁኔታ አንድ አይነት መልክ ያለው አንድ አይነት መልክ ያለው አንድ አይነት ተግባር ያለው ነው ይሆነ ያለው አሁን
ትላንት ባለፈውም ተነጋግረናል። ትግራዮች በልጆቻቸው ሊያፍሩ ይገባል ያልኩት ልጆቻቸው ሊመክሩ ይገባል ያልኩት ለዛ ነው። ምናልባት አሁን የትግራይ ህዝብ እና ህዋት በጣም የተለያየ ነው ይላል ምን ይሄድ ከሆነ ስተት አለ ማለት ነው። እሱ ስተት ነው ለማንቀስ ያልቻል ነው። እንካቱም መሬት ላይ ያለው ሀቅ እሱን ስላልሆነ እሱ ስላልሆነ እሱ አይደለም መሬት ላይ ያለው ሀቅ። በቃ አንድ የህዋት ታጣቂ ከሾዎች ውስጥ ሊለይ የሚችልበት ነገር ምንም ነገር የለውም። ይሄኛው ምናልባት ባያገኝ ሌላው ቢያገኝ ሊያደርግ ሌላኛው ማድረግ የሚችለው ሌላ ሰው ያደርገዋል። ለምሳሌ እዚህ ያለው ባያገኝ ሌላው ቢያገኝ ያኛው ይሄኛው ሊያደርገው ነበርው ማድረግ የሚችል ነው ሊያደርገው የሚያደርገው ጉዳይ ነው። ስለዚህ ምንም አንዱ ካሉ ለተለየው የሚችል ወይም ደግሞ ይሄኛው ወጣት ከዚህኛው ይለያል የምትለው አይደለም ያለው። ስለዚህ በተመሳሳይነት ነው። አዎ ስለዚህ ምንድነው ትልቅ ሰው አሉ ትልልቅ ሰዎች እኮ አሉ ወጣቶች ብቻ ማረሉ ትልልቅ ታጋዮች እኮ አሉ እድሜያቸው የገፉ ሁሉ ተጣጥቀው እኮ ይመጣሉ። እነዛ ከወጣቶቹ የሚለዩበት ነገር የላቸው። ሴቶች ምናልባት ወልደው የመጡ ናቸው አንዳንዶቹ ልጆቻቸውን ማስከተል የመጡ ናቸው። እነዚያ ሴቶች ከሌላዋ ሴት የምትለይበት ነገር የላትም። ከወጣቷ ወይም ደግሞ ከአዛውንቷ የምትለይበት ነገር የለም። አሁን እየተፈጠረ ያለው ራያ ላይ ሰሜን ወሎ ላይ እየተፈጠረው ነገር ይሄ ነው። ስለዚህ ምን ልትል ትችላለህ እዚህ ጋር? ይሄ ምናልባት ሊያቀራርበን የሚችለውን ጉዳይ እስከዛሬ ድረስ አልፈነዋል። ምናም ስታቶች ነበሩ እነዚያን ስታቶች ባንዱ ባንዱ እየተሸፈነ ያልፈው ይሆናል። ግን አሁን ያለበት ሁኔታ ግን በዛ ደረጃ አይደለም እናይበት አግባብ አሁን ያለው ሁኔታ እየተፈጸመ ያለው ድርጊት በዛ ደረጃ አይደለም ያለው። ስለዚህ አሁንም ጊዜ አለ አሁንም እድል አለ ማለት ቢያንስ የሰሜን ወሎ ህዝብ በቃ እነዚህ ሰዎች ትክክል አይደለም በቃ የተደረገው ድርጊት ትክክል አይደለም ብለው ይቅርታ ሊጠይቁ ይገባል። በአማራ ህዝብ ላይ ያደረጉ ያለው ድርጊት አይደለም ብለው ያስቡ ይቅርታ ሊጠይቁት ይገባል። አሁን ህዝቡ ራሱ ሊጠይቁት ይገባል። ምናልባት ሂሳብ የማወራረድ ነገር የሚባል ነገር አለ። ሂሳብ የማወራረድ ነው ድርጊታቸው ረዳን በግልጽ የተናገረው ጉዳይ ነው። ሂሳብ የማወራረድ እናወራረዳለን። ግን እኔ የምለው ከሂሳብ በላይ ነው አሁን ያለው በቃ ከበቀልም በላይ ነው እየሆነ ያለው። ትላንትናም ገልጫዋለሁ ምናልባት የሀገር መከላከያ ሰራዊት እንዲህ አድርጎ የሚል ነገር ይነሳል። ግን የሚያሳዝነው ምናልባት የኢትዮጵያ መከላከያ ሰራዊት በድፍረት መናገር የሚፈልገው የህዋት ሰራዊት ወይም የህዋት ታጣቂዎች ወሎ ላይ እየፈጸሙት ያለው ድርጊትን ያህል ፈጽሞም ብያላምን። የኢትዮጵያ መከላከያ ሰራዊት በትግራይ ህዝብ ላይ አሁን ህዋቶች እየፈጸሙት ያለውን ድርጊት ያህል ፈጽሞም ብያላምን። እጅግ በጣም ነውር ስራ እየተሰራ ነው ያለው። የህዋት ሰራዊት እያደረገ ያለው ድርጊት በጣም ነውር ስራ ነው እየተሰራ ያለው። ስለዚህ ከሂሳብም በላይ ነው አሁን እየሆነ ያለው። አብረን እንዳንኖር በፍጹም በቃ አብረን እንድንቀራረብ የማያደርግ ስራ ነው እየተሰራ ያለው። መድገሙ ላያስፈልግ ይችላል፣ ግን ያየሁት ነገር እና የተረዳሁት ነገር እዚህ አካባቢ ያለሁት ነገር ደጋግመህ እንድታወራ ያስገድድ ይሆናል እንጂ እንደው ምናልባት በሚዲያ ያንኑ ያንኑ ደጋግመህ ላትናገሩ ትችላለህ። ስለዚህ ይሄ ነው ያለው። መልካም። እዚህ አዲስ አበባ ላይም የተለያዩ ጥሪዎች ወይም ደግሞ ሰላማዊ ሰልፎች ነበሩ። ከነዛ ሰላማዊ ሰልፎች መካከል ለተፈናቀሉትና ለተጎዱት የሚሄዱ መድኃኒቶችና ምግቦች ፍትሐዊ የሆነ ክፍፍል እየተደረገ አይደለም የሚሉ ቅሬታዎች ግንባር ላይም ያለ አንተ ለየኛ ቴሌቪዥን በስልክ መስመር ስታደርሱ የነበረ መረጃ ነበርና እንደው አሁን ላይ የአንዲት ህፃን ምስልም እየተመለከትኩ ነው። ምናልባትም ተመልካቾቻችን ወደ ተመልካቾች የምናደርስ ይሆናል። ህፃናት በምን አይነት ሁኔታ ውስጥ ነው? ከሁሉም በላይ ደግሞ የሚጎዱት በዚህ ጦርነት መጀመሪያ ቀዳሚዎቹ ነፍሰ ጡርና ህፃናቶች ናቸውና እንደው ያነጋገርካቸውም ይኖራሉ ብዬ ተስፋ አደርጋለሁ። ያለው ስሜት እንዴት ነው? እየደረሰ ነው እዚህ አካባቢ ላይ? ቴዎድሮስ ምንድን ነው አሁን ችግራችን መሰለ፣ አንዱ ሰው 20 ኩንታል እህል ወይም ዱቄት ይዞ ወደ ደሴ ይሄዳል። ደሴ ውስጥ የተፈናቀለው ወደ 300 ሺህ በላይ ህዝብ ነው የተፈናቀለው። 20 ኩንታል ይዞ ሄዶ 20 ኩንታል ቢያንስ ላከፋፈል ብትል ከ100 ሰው ወይም ከ200 ሰው ልታከፋፈል ትችላለህ፣ እንደው 15 ኪሎ እንኳን እያደረክ ብትሄድ። ስለዚህ 20 ኩንታል ይዞ የሄደን ግለሰብ አታምጣት ትለውም፣ ማምጣቱ ጥሩ ነው፣ መደገፉ መልካም ነው። ግን 20 ኩንታል ይዞ ሲሄዶ የሚያከፋፍለው ለ100 ሰው ለ200 ሰው ነው ያለው። ደግሞ እዚያ ተፈናቃይ ወደ 300 ሺህ ህዝብ ነው ያለው። ስለዚህ ያ ሰውዬ ለ100 ሰው ብቻ አከፋፍሎ ሲመለስ ማህበረሰቡ እኔ አልደረሰኝም የደረሳቸው ሌሎች ሰዎች ናቸው ይላል። ይሄ ሰውዬ ይዞ ሄደው 20 ኩንታል ነው ይዞ ሄደው። ስለዚህ ግለሰቦች የሚያመጡት ድጋፍ ውስን በመሆኑ ለውስን ሰዎች ስለሚደርስ ሌላው ያልደረሰው ሰው ኮምፕሌን ያቀርባል። ይሄ ያለ ነው፣ ምንም ማድረግ አይቻልም።
መንግስት ግን በዛን ያልክ ይሄ ድጋፍ ያደረገ ነው ወይስ እንትን እናልባት ያ ነው ጥያቄ መሆን አለበት። መንግስት ለሁሉም ፍታይ ማቅረብ አለበት። መንግስት የሚያቀርበው ድጋፍ ፍታይ በሆነ መልኩ ማቅረብ አለበት። ግን ለሰብ ሲሄድ ግን ለሁሉም ቀርቶ ለመረጠው ሰው ሊያቀርብ ይችላል። ለፈለገው ሰው እኔ ለነዚህ ለህፃናት ብቻ ነው መሰጠው ሊል ይችላል፣ ወይ ደግሞ ለነፍሰ ጡሮች ብቻ ሊሰጠው ሊል ይችላል። በዚህ ሰዓት ፍታይ ላይሆን ይችላል ለሁሉም ስላልደረሰ። አንድ ነገር አለ፣ ሁሉም በጎ አድራጎት በጎ ማድረግ ይፈልጋል ወይም ደግሞ ድጋፍ ማድረግ ይፈልጋል። ግን ድጋፉ እየተደረገ ያለው ሂዶ ራሱ ብቻ መስጠት ብቻ ነው የሚፈልገው። ጥሩ ነው መስጠቱ፣ ግን ወደ መጋዘን ቢገባ ወይም ደግሞ ተለይተው ለተሰጡት ለተቀመጡት ሰዎች ቢሰጥስ መልካም አይደለም ወይ? ድጋፉ አንድ ቋት ስለሌለው ነው አሁን ፍታው አይደለም የሚባለው። አንድ ትምህርት ቤት የሆነ ድጋፍ ይደረጋል፣ ያኛው ትምህርት ቤት እዚያ ውስጥ ያሉት መጠለያ ውስጥ ያለው ደግሞ እየደረሳቸው አይደለም። ስለዚህ በዚህ መሀል ላይ የፍትሐዊ አሰጣጥ ችግር አለ ብሎ ሰው ኮምፕሌን ያነሳ ይሆናል። ግን ድጋፍ የሚያደርጉት ሰዎች ውስን ይዘው ስለሚሄዱ ነው ቴዎድሮስ ብዙ ጊዜ ይህ ነገር ይዘ ምክንያቱም ድጋፍ አድራጊዎቹ ራሳቸው አይ ይሄ ነገርማ ውስን ድጋፍ ፍትሐዊ ካልሆነ እኔ ምን ያደርግልኛል ለእነሱ ካልደረሰ ብሎ ሊያቆም ይችላል። ይሄ ነገር ግን ይዘውት የሚሄዱት በጣም ውስን ስለሆነ ነው። ህዝቡ 200 300 ሺህ ነው ሰው ይረዳ ያለው፣ ለ100 ሰው ለ200 ሰው ነው ህዝቡ ይረዳ ያለው ሰው ይረዳ ያለው። በዚህ መሃል ፍትሐዊነት የጎደለው ሊመስል ይችላል። ስላልደረሰ እኮ ነው ህዝቡ መንግስት አሁን ደግሞ ይሄን ነገር ማዳረስ አለበት። የቆራውን ነገር ግለሰቦች ይሄን ያህል ድጋፍ አድርገዋል፣ መንግስት ደግሞ ያን ያህል ድጋፍ ማድረግ አለበት። አሁን መንግስት አብዛኛውን ድጋፍ እያደረገ አይደለም፣ ግለሰቦች ናቸው ድጋፍ እያደረጉ ያሉት። መንግስት የራሱን ጥረት እያደረገ ነው ማለት እንደ ሀገር ኢኮኖሚ ነው ድጋፍ የምታደርገው። መቼም ያን ሁሉ ሰው በየቀኑ ስጋ ልትቀልብ አትችልም፣ ይሄ የታወቀ ነገር ነው። ግን ድጋፍ የሚያደርጉ አካላት ደግሞ ወይ አንድ ላይ ሰብሰብ ብለው ለሁሉም ሰው የሚደርሱበት መንገድ መፈለግ ነው ማለት። ዛሬ አንድ ኩንታል አንድ 20 ኩንታል ይዞ ይሄዳል፣ በሳምንቱ ደግሞ ሌላው 50 ኩንታል ይዞ ይሄዳል፣ በሳምንቱ ደግሞ ሌላው 10 ኩንታል ይዞ ይሄዳል። እንዲህ ብጥስጥስ ሲል የተወሰነ ውስን ብቻ ይሆናል። ስለዚህ ቢያንስ ድጋፍ የሚያደርጉ ሰዎች አንድ ላይ ቢሆኑ እና ይዘው ቢደርሱ መልካም ነው። በርካታ ሰው ስለሆነ ነው ድጋፍ የሚፈልገው አካል። ስለዚህ የተወሰነ ሲያደርስ ቁንጽል ስለሚሆን በዚህ አይነት ደረጃ ነው የተወቀሰ ያለው እንጂ ድጋፉ አመራሮችም ችግር ይኖርባቸዋል፣ የሚበሉ አሉ፣ የሚዘርፉ አሉ፣ ይሄ ያለ ነው። ግን በዛ አይነት መንገድ ደግሞ ቁጥጥር ማድረግ አለበት መንግስት። ለማን ነው እየደረሳለው እንዴት እየደረሳለው የሚለው ቁጥጥር መደረግ አለበት። ልክ ነው፣ አግባብ ነው። ይሄ ነው ማለት መልካም ነው። በዚህ እንግዲህ ተመልካቾቻችንም ቴሌቪዥን መስኮታችን እንዲሁም በሌሎች ፕሮግራም ዶክመንተሪዎችን እያዘጋጀን ወደ ተመልካቾች የምናደርስ ይሆናል። እንደው እስቲ ወደ አንተ ወደ ግል ጥያቄ የመጨረሻ ጥያቄ ላምራና አሁን ላይ ጋዜጠኛ ጎበዜ ሲሳይና መሰሎቹ ምናልባት ይህንን ቋንቋ ነጮቹ ኢንቨስቲጌቲቭ ነው የሚሉት፣ ኢንቨስቲጌቲቭ ጆርናሊዝም ምናልባት መረጃን ፈልፍሎ የማምጣት ነገር ነው። ምክንያቱም ብዙ መስዋዕትነት ከፍላችሁ የምታመጡት መረጃ ነው እና እንደዚህ አይነት ደግሞ በጋዜጠኝነት ህይወት ውስጥ መረጃ ፈልፍለው የሚያወጡ ጋዜጠኞች ምናልባት ኢንዲቪዥዋልም ይሆናል በገቨርንመንትም በሌላ ሳይል ሊሆን ይችላል እና ምናልባት ጎበዜ ሲሳይ አሁን በሚያወጣቸው መረጃዎች ከግለሰቦችም ይሁን ከተለያዩ አካላት ምናልባት የሚደርስበት ዛቻዎች ሊሆን ይችላል ማስፈራሪያዎች ወይንም ደግሞ ሀሳቦች አሉ ወይ? እስካሁን የለም የደረሰኝ ማስፈራራም የለም። ምሰራውም ምዘግበውም እውነት ነው። ምናልባት ውሸት ብዘግብ መንግስት እስካሁን አያቆየኝም ነበር። ግን የምዘግባቸው እውነት ናቸው። እውነት ደግሞ ሁልጊዜ ያው ነፃ ያወጣል ማለት አይደለም። በእርግጥ እውነትም ቀደም ሲል የነበረው ስርዓት እውነትም የሚዘግቡ ጋዜጠኞች ሳይቀሩ ነበር የሚታሰሩ። እኔ ግን አሁን እየሰራሁት ያለሁት በአካል ያየሁት በአይኔ ያየሁትን ጉዳይ ስለሆነ ምናልባት ያው ይሄ ይደበቅ ከተባለ መንግስት እንግዲህ ያው እዚሁ አዲስ አበባ ውስጥ ነው ያለሁት። የተለያዩ የመንግስት ተቋማትም ጋር ሄጄ ኢንተርቪው አደርጋለሁ፣ መግለጫ እሰማለሁ። እስካሁን ምንም የደረሰብኝ ማስፈራሪያ የለም። በጋዜጠኝነት በኩል እውነት ለመናገር የኢትዮጵያ አሁን ያለው መንግስት የተሻለ ነጻነት አለ። በፕሬስ ነጻነት በኩል የተሻለ ነው። ቀደም ሲል የነበረው ስርዓት ነበረ፣ በህወሓት ጊዜ ነበረው፣ በዛን ጊዜ ነበረው እና ከባድ ነበር እሱ ጊዜ። አሁን ግን ያለው ነገር እስካሁን የተለያዩ ዘገባዎችን ዘግቤያለሁ፣ ብዙ ኢንቨስቲጌቲቭ ስራዎችን ሰርቻለሁ፣ ብዙ ተቋማትንም ተችቻለሁ። ስለዚህ በዚያ ጉዳይ እስካሁን የደረሰኝ ነገር የለም። ምናልባት ግን ምንድን ነው የማኩረፍ ነገር፣ ለምሳሌ አንድን ተቋም እንዲህ እንዲህ ትክክል አልነበረም፣ እንዲህ እንዲህ ሰርቷል፣ እንዲህ እንዲህ ስትል
ድጋሜ ስለጠይቀው በመረጃ ላይ ስለጠይቀው ስልክ ይዘጋብ ይሆናል። ይሄ የማክሮፍ ነገሮች አሉ። ግን በተዘዋሪ በቀጥታ ግን ማለት እንዲ ነው እንዲ ያደርጋን ተብየ በፖሊስ ታስሪም ተጠይቄ ነው ብየ ማላቀም። ይሄ አሁን ያለው መንግስት በፕሬስ ነጻነት ያለው የተሻለ ነገር አለው። ጋዜጠኞች ግን አሁን ማብዛኞቹን ጋዜጠኞች የመድፈር ነገር ውስንነት አለበት ማለት እነቱን ያያየው በስነ ስርዓት ማቅረብና ያን ነገር ይልቅ መንግስት ሰምቶ ማስተካከል እየቻለ እንዳያስተካክል ተባበረዋል። በመደበቅ ነው እየተባበረን ያለው ማብዛኞቹን ጋዜጠኞችና ይሄ ችግር አለ እዚህ ቦታ ላይ እንደዚህ ሆኖ ስትል ነው እንዴ ብሎ መንግስት ማስተካከል ቆይ ይችላል። ያን ነገር በጣም ቀላል ነገር ሊሆን ይችላል። ግን ጋዜጠኞች ያን መናገር አሁንም ችግር እንዳላርገው ያስቡታል። ያን ነገር መናገሩ የበለጠ መንግስት እንዲፈታ ያደርጋል። ባለመናገር እንደውም መንግስትን እየጎዳ ነው የምትሄደው፣ ማህበረሰብን እየጎዳ ነው የምትሄደው። ቀደም ሲል አንድ ነገር ነበር በመንግስቱ በደርግ ጊዜ ወደ ስልጣን ሲመጣ ባሪያዎች ከእንግዲህ በኋላ በባሪያን ማሳደር አይቻልም፣ ከእንግዲህ በኋላ ማንንም ሰው ባሪያ ብሎ ማግዛት አይችልም ብሎ ነፃ እንዲወጡ ተደረገ። እና አብዛኞቹ ምንድነው ያሉት አብዛኞቹ ባሪያዎች እኛ ከባሪያ ከጌታችን አንወጣም ነው ያሉት ባሪያዎቹ። እና አረባካቹ ወጦ ይሄው መሬት ወሰዱና ራሱ ሲባሉ አይ እኛ ጌታችንን አንከዳም ይሉ ነበር። አሁንም በህወሓት ስር ያለፈ ጋዜጠኛ አሁን ከዚያ ቆፈን አልወጣም፣ አባካቹ የፈለጋችሁን ተናገሩ፣ አባካቹ ትክክለኛ መረጃ ካላችሁ በግልጽ ማውጣት ትችላላችሁ ሲባል አይ እኛ አሁንም ልክ በዛ በድሮ በነበረው ቆፈን ውስጥ ነው ያለው ጋዜጠኛው። ስለዚህ ወጡ ገጠር ውስጥ ገብቶ ከተማ ውስጥ ብዙ ችግሮች አሉ። በተለያየ መንገድ የራሱ መረጃዎች እነተኛ መረጃ ካገኘ አስደግፎ መግለጽና ማውጣት እየተቻለ ሁላችንም በቆፈን ውስጥ ነው ያለነው። ስለዚህ ይሄ ነው። እስካሁን ግን እኔ በግሌ የደረሰኝ ማስፈራሪያም ዛቻ ምንም ነገር የለም። ጎበዜ ጥያቄዎችን ጨርሻለሁ፣ ግን እንደው ምናልባት ለወለጋ ንጹሃን መድረካችን ድምጽ የሚሆን ከሆነ እንደው አንድ ሁለት ደቂቃ እኛ ይሄን ፕሮግራም በመናዘጋጅበት ሰዓት ላይ የበርካታ ንጹሃን ዜጎች ህይወት ያለፈ ነው። በተለይም ወደ ወለጋ ኪረሙ አካባቢ ቀደም ባለ ፕሮግራማችንም በዜናዎቻችንም በቀጥታ ስልክ ያስከባን ለተመልካቾች እያደረስን ነበር። ምናልባት የሚከታተሉን የመንግስት አካላትም ካሉ ለዚህ ጉዳይ እልባት እንዲሰጡት እየጠየቅን እንገኛለን። እንደው አሁን በዚህ ባለበት የሰሜኑ ክፍል ወጥረት ላይ ወደ ወለጋ አካባቢ የንጹሃን ህይወት ያለፈነና እንደው አንተ እንዴት ታዩዋል? የመጀመሪያ ጥያቄ ላድርገው። አሁን እዛ አካባቢ ያለው የዛሬ ወይም ትላንት ከትላንት ተላምት ቻለለም የነበረው ዶክተር አብይ ወደ ስልጣን ሲመጡ ጀምሮ ነው የነበረው። ከዛ በፊት ምንም እንቅስቃሴ አልነበረም። ከዛ ስልጣን ከያዙ በኋላ የኦነግ ሰራዊት ከኤርትራ ሲወጣ እና ወደ ኦሮሚያ ክልል ከገባ በኋላ ነው ችግር የተከሰተው። ስለዚህ ይሄ ነገር ችግሩ አሁንም ከመንግስት ጋር የተያያዘ ነው ማለት ነው። አሁን እንዴት እንደነበር ይታወቃል፣ እንዴት አደረጃጀቱ ምን እንደሆነ ይታወቃል፣ እነማን እንደሆኑ ይታወቃል። ሁሉም ግልጽ መረጃ አለው። መንግስት እንኳን ይሄን በራሱ ፈቅዶ በራሱ እንዲገቡ የተደረጉትን የኦነግ ታጣቂዎች ቀርቶ ከየትም ሀገር እኮ ማን ከምን ጋር እንደተሳሰረ ይታወቃል። ስለዚህ መንግስት ይሄ ነገር ጠፍቶት አይደለም። ከህዝቡ እዛ ኦሮሚያ ክልል ያለው ማህበረሰብ በቃ እሺ በቃ አገሩን ለቀን እናውጣለን ብለው ለመውጣት ሲሞክሩ የመንግስት አስተዳደር አትወጡም ብሎ ደግሞ ህዝቡን ያግዳል። ወደ ቀበሌያቸው ደግሞ ሲመለሱ ደግሞ ከዛ ደግሞ ኦነግ ሸኝ ያለ። ስለዚህ ህዝቡ አልተመቸውም አሁን ያለበት ሁኔታ። ግን በጣም የሚያሳፍረው ግን በሰሜኑ ሀገራችን ክፍል ያለው ማህበረሰብ ይህን ያህል ትግል እየታገለ እዚያ ያለው አካባቢ ደግሞ ከኦነግ ሸኔ ጋር አብሮ እንደዚያ ማድረጉ በጣም የሚያሳዝን ነገር ነው። የሰው ህይወት ነው እያለፈ ያለው። እንዲሁ ዝም ብለን በቀላሉ የምናየው ነገር አለ። በየጊዜው ሰው ይሞታል። የሚገርመ ህወሓት በዚህ በኩል ሰው እየገደለ ነው ያለው፣ በዚህ በኩልም ሰው እየተገደለ ነው ያለው። እና በዚህ በኩልስ ቢያንስ ሰራዊት አለ ማለት እንደው ደጀን የሚሸሸው የሚሸሻ ምናምን፣ እዚህ ግን መሸሽም አይቻልም፣ ማምለጥም አትችልም። ቀንህን የምትጠባበቀው። ስለዚህ ይሄ ነገር መንግስት ችላ ብሎት ነው፣ በግልጽ ችላ ያለው ነገር ነው። ከአቅሙ በላይ ሆኖም አይደለም እዚህ አካባቢ ያለው። ታስታውሳለህ፣ ተማሪዎች 17 ተማሪዎች ታግተው የት እንዳሉ አይታወቅ እስካሁን ድረስ። ተማሪዎች ናቸው በግልጽ የታወቁት የት እንደገቡ መድረሻቸው ባይታወቅም ምን ያህል ተማሪዎች እንዳሉ መንግስት ያውቃል። ከዚያ በላይ ደግሞ አርሶ አደር በጣም በሺዎች የሚቆጠሩ አርሶ አደሮች የት እንዳሉ የማይታወቅበት ቦታ ነው ያለው እስካሁን ድረስ። ሌላ ሚዲያ ያለው እኮ ከአሶሳ ወደ አዲስ አበባ ሲመጡ በኦሮሚያ አድርገው አቋርጠው ሲመጡ እኮ አምቡላንስ ውስጥ ያሉ ታማሚዎች እግሩ ላይ የመኪና አደጋ ደርሶበት ሊቆረጥ በአስቸኳይ ወደዚህ ሲመጣ
መንገድ ላይ እኮ ከነው ሳንሳው ይዘውት እኮ ከነ ስትሬቸሩ ይዘውት እኮ ጫካ ገብተው እንደላሉ አይታወቅም እስካሁን ድረስ። ቤተሰቦቻቸው ዛሬም ድረስ ይጠይቃሉ። ወደ አራት ናቸው አምስት አስተማሚው ጋር ወንድሙ ጋር ጨምሮ ማለት ነው። ከዚህ ከአምቡላንስ ላይ አውርዶ ይዘው ሲሄዱ ይዘው ተጠለፉ። በጣም ብዙ ሰዎች አሉ ሚዲያ ላይ ያልደረሱ መኪና ላይ አውቶቡስ ውስጥ ያስቆማሉ በቋንቋቸው ተለይተው እንደው ያ ጊዜ ብዙ ሂዷል። አሁን ደግሞ ጭራሽ ቀጥታ ጨፍጨፋ ላይ ተፈጸመ ያለው አሁን ደግሞ የመጠላፍ የማም ጉዳይ አይደለም ቀጥታ የጥይት ሩምታ ተከፍቶ ነው የተገደሉ ያሉትና ይሄ መንግስት ጣፍቶት አይደለም። በነገራችን ላይ በቀደም አንድ ግለሰብ ወደዚህ ወደ አዲስ አበባ ገብቷል ከኬንያ ተብሎ አንድ የኦነግ መሪ የነበረ እና ምናልባት መንግስት በደንብ መረጃ ስላለው እንደው መንግስትን ህዝቡ ማወቅ ያለበት ያ ሰው የመጣው የኬንያ ሰው የኬንያ ዜግነት ያለው ሰው የኬንያ ኦሮሞ ነው የኢትዮጵያ ኦሮሞ አይደለም ሰውየው ግን ኦነጎች ጋር ተቀላቅሎ የነበረ ሰው ነው እሱ ማስረጃ አለ። ስለዚህ እንዲህ አይነት ህዝቡን ከመታለል ይልቅ ገብቶ በሰነ ስርዓት አካባቢውን ቢያጸዳ የተሻለ ነው የሚሆነው ገባ እንጂ እንደው ምንም ተሳትፎ የሌለውን ሰው አምጥቶ ይሄው ያመጣናቸው ነው ይሄው አብዛኛው ኦነግ እየከሰረ ነው ምናምን አይነት ውስጥ ባይገባ መልካም ነው። ካቱም ያታለለ ነው በመንግስት ደግሞ ስትታለል ደግሞ በጣም ታዝናለህ ማለት ትጎዳለህ። እንደው ታቱም ግብር እየከፈለ አብረህ መንግስትን ለማገዝ የሞከርክ ባለበት ሰዓት ላይ መንግስት ደግሞ እንደ አይነት ማታለሉት ስራዎች ሲሰራ በጣም ያሳዝናል ገባ እንደዚህ አይነት አብረህ እንዳትጓዝ ሁሉ ጊዜ እንድትጠራጠር የሚያደርገው መንግስት እንደ አይነት ስራዎችን ስለሚሰራ ነው። ከየትም ያ ሰውዬ ምንም ሚና የሌለውን ሰው አምጥቶ እዚህ ጋር የኦነግ ሰራዊት ነው እንዲህ ያደረኩ ነው እንዲህ አይነት ነገር ውስጥ ስታይ ደግሞ በጣም ታዝናለና ይሄ ነው የምለው ቴድሮስ። መልካም ጎበዝ። እንግዲህ ያለን ሰዓት ወይንም የተሰጠን ይገድበናል። ተከታታይ የግንባር ቆይታህን በሌሎች ፕሮግራሞችም በዶክመንተሪዎችም ለተመልካቾቻችን እንደምናደርስ ቀደም ብለን ገልጸናል። ለነበረን ቆይታ ግን ከልብ አመሰግናለሁ። የተከበራችሁና የተወደዳችሁ ተመልካቾቻችን በየኛ ቲቪ ወደ እናንተ ሲደርስ የነበረው ወቅታዊ ጉዳያችን በዚሁ ተጠናቋል። ጎበዝ ሲሳይ ግንባር ላይ በነበረበት ቆይታ ምን ሁኔታዎችን ተመለከተ የሚለውን በሁለተኛው ክፍል ወደ እናንተ ይህን ፕሮግራም ስናደርስ ነበረ። ሀሳብ አስተያየት ካላችሁ ከስር በምትመለከቱት አድራሻ ልታደርሱን ትችላላችሁ። ከመላው የስቱዲዮ ባልደረቦች ጋር ፕሮግራሙን በመምራት ቴድሮስ ይፋ አብሬያችሁ ቆየሁኝ። በሌላ ፕሮግራም እስክንገናኝ ድረስ ጤና ይስጥልኝ።